ሰላም የፕራክቲካል ድሪም ተከታታዮች እንደተለመደው የግሬድ 11 ቻፕተር 3 ዘ አንሸንት ወርልድ የሚለውን ይዤላችሁ መጥቻለሁ። ሃንዳውት አዘጋጅቼለታለሁ። ከዚህ ቪዲዮ ስር አስቀምጥላችኋለሁ። ሃንዳውቱ በምስል የተደገፈ ቀጥታ ከመጽሐፉ እያንዳንዱን ወርድ ተጠቅሜ ያወጣሁት ነው። ሊንኩን ተጠቅማችሁ ከዚህ ቪዲዮ ስር ዳውንሎድ አድርጋችሁ ተጠቀሙበት፣ ለወደፊት ያገለግላችኋል። ከዚህም በተጨማሪ ደግሞ ቪዲዮን ተከታተሉ። ሶ ዩኒት 3 አኒሸንት ወርልድ which means ስላለፈው ዓለም ነው የምናወራው ማለት ነው። the earliest state of the world emerged some 6000 years ago። ስለዚህ የድሮ ኤርሊስት የሚባለው ስቴት ፎርም ያደረገው የዛሬ 6000 ዓመተ ምህረት ነው ማለት ነው። there is a little evidence for state formation before the invention of writing። ራይቲንግ ነው የቀደመው ወይስ ስቴት ነው በመጀመሪያ የተመሰረተው የሚለው ነገር ላይ ግልጽ የሆነ ማስረጃ የለም። ሌላኛው ፖይንት ምንድነው የሚለው the origin of civilization is closely linked with the beginning of cultivation of crops and domestication of animals which led to permanent settlement። so ቻፕተር 2 ላይ ስናወራ በጣም ለሰው ልጅ ሲቪላይዜሽን አሁን ላለንበት ነገር ትልቁ ኒዮሊቲክ ሪቮሉሽን ነው ተብሏል። ኒዮሊቲክ ሪቮሉሽን ምንድነው? የሰው ልጅ ከሀንተር ኤንድ ጋዘረር ወደ ምን ተቀየረ? ወደ ፋርሚንግ አግሪካልቸር ጀመረ። አግሪካልቸር በመጀመሩ ምክንያት ምን ጀመረ? ፐርማነንት ሴትልመንት ጀመረ። ሶ ፐርማነንት ሴትልመንት ዜን ኢን ተርን ሌድ ቱ ኢመርጀንሲ ኦፍ urban centers and the beginning of the writing system. This sort of civilization had emerged in ancient Egypt, Mesopotamia, Persia, India, China, Greece and Rome። ስለዚህ ምንድነው የሚለው ልክ ሰዎች አግሪካልቸር ጀምረው ፐርማነንት አንድ ቦታ ላይ ሴትል ማድረግ ሲጀምሩ ስቴቶች ፎርም ማድረግ ጀመሩ። እዛ ስቴት ውስጥ ሆነው ደግሞ ራይቲንግ ቀጠለ ማለት ነው። ሶ ማቴሪያል ሪማይንስ ኦፍ ዘ አኒሸንት ሲቪላይዜሽን had disappeared። የአኒሸንት ሲቪላይዜሽን አብዛኞቹ የሆኑት የማቴሪያል ኤቪደንሶች ጠፍተዋል ወይም ደግሞ የሉም። with the appearance of writing system from 3000 BC ራይቲንግ ሲስተም የተጀመረው ከ300 BC በኋላ ነው። ከ3000 BC በኋላ ነው። ስለዚህ ራይቲንግ ከተጀመረበት ጊዜ አንስተን ወደዚህ ያለውን ማጥናት እንችላለን፣ ምክንያቱም ራይቲንግ ነው፣ አንብበን እንረዳለን። ከዛ በኋላ ያሉትን ግን አኒሸንት ስቴት ላይ ያሉት ኤቪደንሶች ለማወቅ ለመረዳት በጣም ከባድ ነው ማለት ነው። ሌላኛው መጽሐፉ ላይ በጀመራ ላይ የሚጠቅሰው the religion of Christianity emerged in the first AD in Palestine። ስለዚህ የመጀመሪያው የክርስትና ሃይማኖት የተጀመረው በፈርስት AD ፓለስቲን ላይ ነበር ማለት ነው የሚለው። so emergency of state በጀመራ ስቴትን ዲፋይን አድርጎ ነው የሚገልጸው። so state as they emerged were characterized by relatively large number of people living in a definite territorial area under a government with a coercive power that is the ability to use force and punishment to make people obey። so የመጀመሪያ ፖይንት ምንድነው የሚለው ስቴት የሚባለው ሶስት ነገሮችን ሲያሟላ ነው። አንደኛ ላርጅ ነምበር ኦፍ ፒፕል ሲኖረው፣ ሁለተኛ ዴፊኒት ቴሪቶሪያል ኤሪያ ላይ ሲገኝ፣ ሶስተኛ ደግሞ ፓወር ያለው ገቨርንመንት ሲኖረው። ሶ ህዝቡ ብዙ መሆን አለበት፣ የሚኖርበት ቦታ መታወቅ አለበት፣ እንደገና ደግሞ ህዝቡን መቆጣጠር የሚችል ፓወር ያለው መንግስት መኖር አለበት ማለት ነው። ሰው እነዚህ ሶስቱ የስቴት ዴፊኒሽን ላይ ያሉ ኮምፖነንት ናቸው። እዚህ ጋም ዴፊኒሽን ብለው እንዴት ነው ዲፋይን የሚያደርገው? ስቴት ሪፈርስ ቱ ኤ ቴሪቶሪያል ኢንቲቲ that is politically organized and has a government and a people ይላል። አያችሁት? ፒፕል የምትላለች እዚህ ጋር እንደምትመለከቱት ቴሪቶሪያል ኢንቲቲ ይላል and a government ይላል። so these are the three major components of state ማለት ነው። እንቀጥላለን ወደ ቀጣዩ። so ቀጣይ ልጠይቁ የምትችሉት ለምን the government have to be powerful ብላችሁ ፓወርፉል መሆን አለበት ለምን ብትሉ አንድ ገቨርንመንት ምን ይላል እዚህ ጋር መጽሐፋችን ላይ ምን ይላል? it possesses monopoly power to use resources. It is subjected to no power other than itself. This implies that the state is sovereign or sovereign የምትለው እንዳናባባችሁ ነው። ብቻ ሉዓላዊነት የምንለው ቃል ማለት ነው። ሶቨሪን ሲባል ሌላ ነገር እንዳይመስላችሁ። አንድ ስቴት የኔ ነው በሚለው ግዛት ውስጥ ያሉትን ሪሶርሶች ሙሉ በሙሉ የመጠቀም መብት ሊኖረው ይገባል። ሌላ ስቴት ኢንተርፊር የሚያደርግበት ከሆነ ስቴት አይደለም ማለት ነው። ሶ ገቨርንመንት የለውም ማለት ነው። ስለዚህ ፓወርፉል የሆነ ገቨርንመንት ወይም ደግሞ ፎርስ ያለው ፒፕሉን መግዛት የሚችል ገቨርንመንት መኖር አለበት። ሌላኛው ቀጣይ ምንድነው? ቲዮሪስ ፎር ኢመርጀንሲ ኦፍ አኒሸንት ስቴት። እንዴት ነው አኒሸንት ስቴቶች ሊመሰረቱ የቻሉት? እዚህ ላይ 4 አይነት ቲዮሪዎች መጽሐፍ ላይ ተቀምጧል። የመጀመሪያው ሪሊጅን ነው። በሃይማኖት ምክንያት ተሰብስበው አንድ ሃይማኖት አምልኮ ስለነበራቸው ያው ስቴት በዛው ፎርም አደረገ። ሌላኛው ኮንትሮል ኦፍ ትሬድ ሩት፣ የንግድ ወሳኝ የሆኑ የንግድ ቦታዎችን ለመቆጣጠር በሚደረግ ጦርነቶች፣ የተለያዩ
እንቅስቃሴዎች ስቴቶች ፎርም አደረጉ። ሌላኛው ደግሞ ዋር ሊደርሺፕ ነው which means አንድ ጦርነት የሚመራ ሰው ወይም ደግሞ ኤ ሊደር አንድ የሆነ ጊዜ ጦርነት ይመራል። ከዛ ኔክስት ታይም ጦርነት ሲኖር ያ ሰው ነው የሚመራው። ስለዚህ ዋር ሊደሩ ኪንግ ይሆናል፣ ሌላው ደግሞ ተከታይ ይሆናል። በዚህ መሰረት ስቴት ፎርም አደረገ የሚልም አለ። ሌላኛው ደግሞ ኢሪጌሽን ኦሪናታል ዲፖዚቲዝም ሶሪ ከላነባበቤ ኦሪናታል ዲፖቲዝም የሚባለው ነው። ይሄ ምንድነው የዚህ ሀሳብ ኦሪናታል ዲፖዚቲዝም ማለት ያው የዛኔ እንደነገርኳችሁ ስቴት ፎርም ያደርገው ከኒዮሊቲክ ሪቮሉሽን በኋላ ስለሆነ ሰዎች አግሪካልቸር ከጀመሩ በኋላ ስለሆነ ለአግሪካልቸር ውሃ ያስፈልጋል። ስለዚህ ሰዎች ውሃ ወዳለበት ቦታ ሲሄዱ ያው ውሃው አንድ ኤግዛክትሊ አንድ ሎኬሽን ላይ ስለሚሆን ሰዎች እዛ አካባቢ የመሰብሰብ እድል ይኖራቸዋል። ስለዚህ ለኢሪጌሽን ፐርፐዝ ለተለያየ ነገር ስለሚገናኙ በዛው ስቴት ፎርም አደረጉ። በዚህ መሰረት ፎርም ያደረጉ ሁለት ስቴቶች አሉ፣ በኋላም እናያቸዋለን። ኢጂፕት ኤንድ ሜሶፖታሚያ ቤስት ኤግዛምፕል ናቸው ማለት ነው። ሶ ወደ the nature of early ስቴቶች ምን ይመስላሉ ወደሚለው ኮንሰፕት ደግሞ So the nature of early state የመጀመሪያ ፖይንት ምንድነው የሚያወራው? Ancient state had people with specialized skills, craftsmen, soldiers and officials። ለየት በሚል ሁኔታ ወደ ancient state ስትሄዱ ከዛ በፊት ባልነበረ መልኩ የተለያየ ስራ የሚሰሩ ሰዎችን ታገኛላችሁ። ክራፍትመንስ የተለያዩ ጥበባቶችን የሚሰሩ፣ ሶልጀርስ ወታደሮች፣ ለመንግስት የሚሰሩ ኦፊሻሎች ልታገኙ ትችላላችሁ። ይሄ አንደኛው የኤርሊ ስቴቶች ውስጥ የምታገኙት ነገር ነው። The surplus of food from development of agriculture was necessary to support other classes in the state machinery, that is officials and soldiers. አስቡት፣ ኒዮሊቲክ ሪቮሉሽን ከመኖሩ በፊት የሰው ልጅ እየሰበሰበ ይኖራል። ልክ ኒዮሊቲክ ሲጀመር የሰው ልጅ ምን ማድረግ ጀመረ? የዘር አርሶ መብላት ጀመረ። ግን ስታርሱ የምታገኙት ምርት ወይም ደግሞ የአግሪካልቸር ውጤት ከናንተ በላይ ነው። አንድ ቤተሰብ ከሚበላው በላይ ነው። ስለዚህ ወደ ምን ተመጣ? ያንን ወደ መሸጥ ተመጣ። ስለዚህ ገበሬው ሲሸጥ የገቨርንመንት ኦፊሻሎች ሶልጀሮች የሚሆኑ ሌሎቹ ለገቨርንመንት በሚያገለግሉት አገልግሎት በሚከፈላቸው ክፍያ ከትርፉ ሰርፕለስ ከሆነ ፉድ ከአግሪካልቸር ገዝተው ለሚመገቡት ያገኛሉ ማለት ነው። ስለዚህ ቤዚክ ነገሩ ምንድነው? ይሄ ሰርፕለስ ኦፍ ፉድ ወይም በአግሪካልቸር የተገኘው ምርት ትርፍ ባይሆን ኖሮ ይሄ ሁላ ነገር ስቴት የሚባል ነገር አይመጣም ነበር። ሁሉም ሰው መብላት ስላለበት ፋርመር ነበር የሚሆነው። ግን ትርፍ ምግብ ስለነበረ ፋርመሮች ያንን ትርፍ ምግብ ሲሸጡ ሌሎች ሌላ ስራ ሰርተው በሚያገኙት ገንዘብ ያንን ትርፍ ምግብ እየገዙ ኑሯቸው መኖር ችለዋል ማለት ነው። ይሄ ለስቴት ፎርሜሽን በጣም ኢምፖርታንት የሆነ ኮምፖነንት ነው ማለት ነው። ወደ ቀጣይ እንሂድ። The process of division of labor led to specialization, which again led to creation of code of conduct ይላል። Code of conduct help to know which action are right and which are wrong. Some of the code of conduct are punctuality, proper utilization of instruments of labor and working in cooperation with colleagues. ስለዚህ ምንድነው የሚለው? ሰዎች ስለ ምግብ ማሰብ አቁመው ማለትም በሚከፈላቸው ክፍያ ምግብ ማግኘት ስለሚችሉ የተለያየ ሙያ መስክ ላይ ሲሰማሩ ያ ምን ይባላል? ስፔሻላይዜሽን ይባላል። እና አንድ ሙያ ላይ ሲሰሩ ደግሞ ማንም ሰው መጥቶ እንዲያጨማልቀው ስለማይፈልጉ ህግ ያወጣሉ። ያ ህግ ምን ይባላል? ኮድ ኦፍ ኮንዳክት ይባላል። ስለዚህ በዚህ ኮድ ኦፍ ኮንዳክቶቹ ለምሳሌ ምን ምንድናቸው ብላችሁ የኮድ ኦፍ ኮንዳክቶቹ ምሳሌ ተብለው የተቀመጡት እና ማን ናቸው? ፓንክቹዋሊቲ፣ ፕሮፐር ዩቲላይዜሽን ኦፍ ኢንስትሩመንት ምናምን፣ ይሄ ግልጽ ነው። ሌላኛው የአንሸንት ስቴት ቤዚክ የሚባለው ፊቸር መጽሐፉ ላይ የተቀመጠው the divine right theory ነው። divine right theory ምንድነው የሚለው? according to this theory empire states are seen as institutions created by God. The emperors are regarded as God's own representative or agent on earth. The king used to consider the people as subjects, not as citizens. ስለዚህ ምን ማለት ነው? divine right theory ስቴቶች የዛን ጊዜ የነበሩት ስቴቶች ራሳቸውን የሚያስቡት ምንድነው? በእግዚአብሔር እንደተፈጠሩ ኢንስቲትዩሽን በእግዚአብሔር የተፈጠሩ ነገሮች እንደሆኑ ነው የሚያስቡት። እንዲሁም ደግሞ ስቴቱን የሚመራው ንጉስ ወይም ደግሞ ኢምፔረር ራሱን ምን አድርጎ ነው የሚያስበው? ጋድስ ኦን ሪፕሬዘንታቲቭ አምላክ እንደላከው አድርጎ ነው የሚያስበው። ስለዚህ ይሄ ዲቫይን ራይት ቲዮሪ ይባላል። እንደገና ደግሞ ሰዎቻቸውን እንደ ሲቲዝን እንደ ኩል ሲቲዝን ሳይሆን የሚያዩት እንደ ሰብጀክት ለነሱ ተገዢ እንደሆኑ ሰዎች አድርገው ነው የሚያስቡት ማለት ነው። ይሄ ማንኛውም አብዛኞቹ የሆኑ አንሸንት ስቴቶች ላይ ያለ ነገር ነው ማለት ነው። ዲቫይን ራይት ቲዮሪ ይባላል።
የዚህ ተቃራኒ ደግሞ ምንድነው? ዲሞክራሲ ነው። አሁን ላይ ያለ ነው በዲሞክራሲ ስለሆነ ስለ ዲሞክራሲ ምንድነው ምናምን ብዬ አላወራላችሁም። ግን አንሸንት ዲሞክራሲ የተመሰረተው በአንሸንት ግሪክ ሲቲ ላይ ነው። ምን ይላል? አንሸንት ግሪክ ሲቲ had exercised democracy for the first time። የግሪክ ሲቲ ነው ለመጀመሪያ ጊዜ ዲሞክራሲን ኤክሰርሳይዝ ያደረገው ማለት ነው። እና ግሪኮች ዲሞክራሲን ለመጀመሪያ ጊዜ ኤክሰርሳይዝ ሲያደርጉ እኩል አይደለም ማለት ሁሉም ሰው ሲቲዝን አልነበረም። መቼ ወደ ሌለብን ነገር ሲቲዝኖች ነበሩ፣ ፕሌቢያንስ የሚባሉ ነበሩ፣ ስሌቭስ የሚባሉ ነበሩ። ስለዚህ ባላችሁበት ግሩፕ ያላችሁ መብት ይለያያል ማለት ነው። ለምሳሌ በአንሸንት ግሪክ ጊዜ ሲቲዝኖቹ ፊው ነበሩ፣ ኢንነምበር ትንሽ ነበሩ። ዲሲሽን ሜኪንግ ላይ ፓርቲሲፔት የማድረግ መብት ነበራቸው። እንደገና ደግሞ የመመረጥም ኢሌክትድም የመሆን ኢሌክት የማድረግም ኢሌክትድ የመሆንም መብት ነበራቸው። ፕሌቢያንስ የምንላቸው ግን ፍሪ ሜምበር ኦፍ ዘ ሶሳይቲ ናቸው፣ ግን ምንም ፖለቲካል ራይት የላቸው። መምረጥ ምናምን ዲሲሽን ሜኪንግ ላይ ብሎ ነገር የለም፣ ግን ፍሪ ናቸው። ለማንም ስሌቭ አይደሉም። የመጨረሻዎቹ እዛው ግሪክ ላይ የምታገኟቸው ስሌቭ ናቸው። ስሌቮቹ ምንም መብት የላቸውም። ስለዚህ አንሸንት ግሪክ ላይ ዲሞክራሲ ተመሰረተ ማለት ፐርፌክት የነበረ ዲሞክራሲ አልነበረም። ይህንን ማወቅ ያስፈልጋል። ከዛ ደግሞ ሮማን ላይ ነው ሌላኛው ዲሞክራሲ አንሸንት የሆነ ዲሞክራሲ የምታገኙት ሮም ላይ ነው። ሮም ሲቲዝንሺፕ ዋዝ ሊሚትድ ቱ ስሞል ኤንድ ፕሪቪሌጅ ግሩፕ ኦፍ ሮማንስ። ስቲል በሮምም ጊዜ ለተወሰኑ ሰዎች ነበር ሲቲዝንሺፕ የሚፈቀደው። ማን ወንዶች ኦን ፕሮፐርቲ ወመንስ ዌር ናት ኮንሲደር ሲቲዝን። ሲጀምር ሴቶች እንደ ሲቲዝን አይቆጠሩም ነበር፣ ምንም ፕሮፐርቲም ኦን አያደርጉም ነበር። ወንዶች ግን ይችሉ ነበር። ስለዚህ ይሄ ስለ አንሸንት ስቴት ማወቅ ያለባችሁ ኔቸራቸው ይሄን ይመስላል ማለት ነው። ሌላኛው ሂስትሪ ኦፍ አንሸንት ኢጅፕት ብሎ እዚሁ ፓርት ላይ የአንሸንት ሂስትሪ ኦፍ ኢጅፕት በሶስት ተከፍሏል። ኦልድ ኪንግደም፣ ሚድል ኪንግደም፣ ኒው ኪንግደም። ይህንን ማወቅ በጣም አስፈላጊ ነው። የኢጅፕት ሂስትሪ በሶስት ይከፈላል። ኦልድ ኪንግደም ዓመተ ምሕረቱ እዚህ ላይ ተጽፎላችኋል። በዛ መሰረት የአንሸንት ሂስትሪ ኦፍ ኢጅፕት በሶስት ይከፈላል ማለት ነው። So let us talk about Egypt. Ancient Egypt. Egypt was one of the ancient civilization of the world. በጣም ancient የሚባል ስልጣኔ የነበራት አንዷ ኢጅፕት ነች። እንደውም ግሪክ ሂስቶሪያን ሄሮዶተስ said that Egypt was the gift of the Nile። ምንድነው? ያው ኢጅፕት ሜንሊ ሪላይ የምታደርገው ናይል ወይም ደግሞ አባይ ላይ ነው። ሶ ጊፍት ኦፍ ዘ ናይል የአባይ ስጦታ ነች ብሎ ገልጿታል ማለት ነው። This means Egypt could not have existed without the Nile ማለት ነው። ያለ አባይ ኢጅፕት ኤግዚስት አታደርግም ነበረ። እና ስለ ኢጅፕት ነው ዲቴል የምናየው ማለት ነው። ኢጅፕት ቢካም ኤ ሲንግል ዩናይትድ ኪንግደም ቬሪ ኤርሊ ኢት ኢዝ ዘ ኦልደስት ስቴት ኢን ዘ ወርልድ ዊች ሃዝ ኬፕት ኢትስ ኔም አይደንቲቲ ኤንድ ቴሪቶሪያል ኤሪያ ስሩ ታይም። ስለዚህ ስለ ኢጅፕት ስናወራ ፎር ኤ ቬሪ ሎንግ ፔሪድ ኦፍ ታይም ስማቸውን፣ ቦታቸውን፣ ማንነታቸውን ሳይቀይሩ በጣም የቆየ ሲቪላይዜሽን ያላት ሀገር ነች ግብጽ ማለት ነው። እና ኢጅፕት ዋዝ ዩኒፋይድ when a king named Menes in 3200 BC united Upper Egypt and Lower Egypt። ስለዚህ ኢጅፕት አንድ የሆነችው በኪንግ ሜነስ ጊዜ ነው። ከክርስቶስ ልደት በፊት የዛሬ 3200 ዓመት አፐር ኢጅፕት እና ሎወር ኢጅፕትን ምን አድርጓቸው ነበረ? ዩናይትድ አድርጎ አንድ አድርጓቸው ነበር ማለት ነው። አፐር ኢጅፕት የምንለው ዘ ሞደርን ካይሮ ሲሆን ሎወር ኢጅፕት ደግሞ የምንለው ኖርዝ ኦፍ ሞደርን ካይሮ ኢንክሉዲንግ ናይል ዴልታ ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ከዚህ ስዕል አሁን ይሄንን ማየት ትችላላችሁ። አፐር ኢጅፕት እዚህ ጋር አለ፣ እንዲሁም ደግሞ ሎወር ኢጅፕት የምንለው እዚህ ጋር አለ። ስለዚህ ሁለቱን ኪንግ ሜነስ ነው ዩናይትድ አድርጎ የመጀመሪያዋን የኢጅፕት አንድ ላይ ያደረጋት ማለት ነው። ሶ ኢን ኦል ስሪ ኪንግደም ዜር ዌር ቅድም ስሪ ኪንግደም አለ ተባብለናል። ስሪ ኪንግደም ያልናቸው ኦልድ ኪንግደም፣ ሚድል ላይ ያለውና ኒው ኪንግደም። በሶስቱም ኪንግደሞች ላይ 31 ዳይናስቲ ኦፍ ኢንዲጂነስ ኦር ኔቲቭ ሩለርስ ኢን ኢጅፕት ነበሩ። ኢጅፕቶች በሶስቱም ኪንግደሞች ውስጥ 31 ዳይናስቲ ወይም ደግሞ ኔቲቭ የሆኑ የኢጅፕት ተወላጆች የኢጅፕት ውስጥ የነበሩ ሰዎች መሪዎች ነበሯቸው። ኢጅፕት ባይዘዌ ለረጅም ጊዜ በፎሬነሮች ተገዝታለች። ኢቭን ሱዳኖች ወይም ደግሞ ኩሾች ኢጅፕትን አስተዳድረዋል። ከዛም ደግሞ በሮማን እንዲሁም ደግሞ እያለ ስለሚቀጥል 31 ግን ኢንዲጂነስ የሆኑ የዛው የኢጅፕት ኢንዲጂነስ ለዛ አካባቢ ኔቲቭ የሚባሉ ሰዎች በዚህ ኪንግደም ውስጥ ሆነው አገዝተዋታል ማለት ነው።
indigenous rule ended when the final Persian conquest in 343 BC. Alexander the Great conquered Egypt from the Persian in 332 BC. ስለዚህ በ343 ኢጅፕት በራሷ እስከ 343 ድረስ በራሷ ሰዎች ትገዛ ነበር። ግን 343 ላይ ፐርሺያዎች መጣው ያዟት ማለት ነው። ከዛ ብዙም ሳይቆይ ኦልሞስት ከ12 አመት በኋላ በ332 ላይ እንደገና አሌክዛንደር ዘ ግሬት ኢጅፕትን ተቆጣጠራት ማለት ነው። Macedonian Greek rule continued until Egypt became part of the Roman Empire in 30 BC. እስከ 30 BC ድረስ ወደ ሮማን እስከምትገባ ድረስም ስቲል ኢጅፕት ከዛ በኋላ በቃ ከአንድ ኢምፓየር ፎሬነር የሆኑ ኢምፓየሮች ነው ከአንዱ ወደ አንዱ እየተቀባበሉ ኢጅፕትን ሲመሯት የነበሩት ማለት ነው። ስለ ኪንጉ እናውራ። ኢን ኢጅፕት ዘ ኪንግ ዋዝ ኦል ፓወርፉል። ኢን ኢጅፕት ንጉሳቸው በጣም ፓወርፉል ነበር። ሂ ዋዝ ሪካርድድ አስ ኢንካርኔት God, and after his days on earth he would be God watching over the welfare of Egypt and its people. እና ምንድነው ተብሎ የሚታሰበው ንጉሶቻቸውን ኢጂፕቶች ለየት የሚያደርጋቸው አምላክ ናቸው ብለው ነው የሚያስቡት። አክቹአሊ አምላክ በሰው ውስጥ ሆኖ ነው ብለው ነው የሚያስቡት። እና ከሞቱም በኋላ ምን ብለው ያስባሉ? እነዚህ ሰዎች አምላክ ሆነው እኛን ያዩናል ብለው ስለሚያስቡ ኢጂፕቶች ለንጉሳቸው በጣም ክብር ነበራቸው። Since the period of the new kingdom, the king of Egypt was called Pharaoh. Pharaoh ነበር የሚባሉት። The word Pharaoh is Hebrew for the ancient Egyptian word meaning great house. Pharaoh የሚለው ቃል ትርጉሙ ማለት ነው ትልቅ ቤት ወይም ደግሞ ታላቁ ቤት እንደማለት ነው። So capital city. The capital city of the old kingdom was Memphis. የኦልድ ኪንግደሙ 3 ኪንግደሞች አሉ ተባብለናል ቅድም ኢጂፕት ላይ አይደለም። እዚህ ጋር መጀመሪያ ስናወራ ኦልድ ኪንግደም፣ ሚድል ኪንግደም እና ኒው ኪንግደም አለን ብለናል። ስለዚህ የኦልድ ኪንግደሙ ካፒታል ሲቲ የት ነው? ሜምፊስ ላይ ነው ያለው ይላል እዚህ ጋር እንደምታዩት። The capital city of the old kingdom was Memphis, located near the site of the present Cairo. During the middle and the new kingdom, the capital city was moved to Thebes. ስለዚህ ኦልድ ኪንግደም ላይ ካፒታል ሲቲ ተብሎ የነበረው ማን ነው? እዚህ ጋር የምታዩት ሜምፊስ ነው ማለት ነው። ከዛ በኋላ ግን ልክ ኪንግደሙ በኦልድ እና በሚድል ኪንግደም ጊዜ ግን ከሜምፊስ ወርዶ ወደ ሄደ ካፒታል ሲቲው ወደ ቴቢስ ሄደ ማለት ነው። ስለዚህ ይህንንም ከምስሉ መረዳት ትችላላችሁ ማለት ነው። ይህንን ግን ማወቅ አለባችሁ። በኦልድ ኪንግደም የኢጂፕት ካፒታል ሲቲ የት ነበረ፣ በሚድል ኪንግደም ደግሞ በሚድል ኤንድ ኒው ኪንግደም የኢጂፕት ካፒታል ሲቲ የት ነበር የሚለውን ማወቅ ያስፈልጋል። ሌላኛው ቫይዘርስ ኖ ማርች የምትለዋን ቃል እንዲሁም ደግሞ ኖምስ የምትለውን ወርድ ስለ አንሸንት ኢጂፕት ስተወሩ ማወቅ አለባችሁ። ቫይዘርስ ሄልፕድ ዘ ኪንግ ገቨርን አንሸንት ኢጂፕት ዘ አክትድ አስ ሜየርስ ኮሌክትድ ታክስ ኤንድ ጀጅስ አንሸንት ኢጂፕት ዋዝ ዲቫይድድ ኢንቱ 42 ፕሮቪንስ ኮልድ ኖምስ። ስለዚህ ቫይዘርስ የሚባሉት ኪንጉ አንሸንት ኢጂፕትን እንዲያስተዳድር ያግዙት ነበረ። ብዙ ጊዜ እንደ ሜየር አክት ያደርጋሉ ወይም ደግሞ ልክ እንደ አንድ አካባቢ እንደተወከለ ሰው አክት ያደርጋሉ። ታክስ ይሰበስባሉ፣ እንደ ዳኛም ያደርጋቸዋል። ስለዚህ እነዚህ ቃሉን ብታውቁ ጥሩ ነው። ሌላኛው ደግሞ አንሸንት ኢጂፕት ወደ 42 ቦታዎች ተከፍላ ነበረ የምትተዳደረው። እነዚህ ፕሮቪንሶች ኖምስ ተብለው ይጠሩ ነበር። እያንዳንዱን ፕሮቪንስ የሚመሩት ሰዎች ደግሞ ኖማርች ይባሉ ነበር ማለት ነው። ስለዚህ ይህንን ማወቅ ነው። ሌላኛው ስለ ፒፕሉ እስቲ በአንሸንት ኢጂፕት ላይ ጊዜ የነበሩ ሰዎች እንዴት ነበር የሚኖሩት? ፒፕሉ እንዴት አይነት አኗኗር ነበራቸው? ኦኬ ስለሱ ነኝ። Most of the ordinary people in ancient Egypt were engaged in agriculture. Farmers grow crops most of the year by irrigating their land. ስለዚህ most of them ምን ነበሩ? ፋርመር ነበሩ ማለት ነው። Egyptian peasants had to hand over much of what they produced as taxation to the state or the payment to the landlord. እንግዲህ ፔዛንት ሲባል ሎ ክላስ ላይ ያለ ፋርመር ማለት ነው። ማለት ትንሽዬ መሬት ያለው እና የሚያመርተው ምርት ደግሞ ለሌሎች ማስረከብ ያለበት ከሆነ ፔዛንት ነው የሚባሉና ኢጂፕቲያን ፔዛንቶች ከሚያመርቱት ውስጥ ብዙውን ለታክሴሽን መስጠት ይኖርባቸዋል እና they had to perform compulsory public labor service አስገዳጅ የሆነ ፐብሊክ ሌበር
ፐርፎርም ያደርጉ ነበር ህዝቡን ማገልገል ማለት ነው ወይም ደግሞ የአገልግሎት መስጠት ይኖርባቸዋል some peasants were conscripted into Pharaoh's armies ሳይፈልጉም ሊሆን ኦር ፈልገው I don't know ብቻ አንዳንድ ፔዛንቶች ደግሞ የፋሮ አርሚ እንዲሆኑ ይገደዱ ነበር ማለት ነው ሶ ቀጣዩ ፓርት ደግሞ የምናወራው ምንድነው ስለ ሪሊጅን ነው ሶ ምን ነበር አምልኮታቸው ብለን ስናይ ancient Egyptians worshipped many deities or god and gods ነው የሚባለው because they believed that the various deities influence every aspect of nature and every human activity ስለዚህ በጣም ብዙ ጣዖቶችን ወይም ደግሞ ብዙ አምላኮችን ነበር የሚያመልኩት የዚህ ሪዝናቸው ምንድነው አሁን ለምሳሌ አውሎ ንፋስ ካስቸገራቸው ኦር ለታሰይ ባህር የሚያስቸግራቸው ከሆነ ጣዖት ይሰሩለትና ያመልኩታል ይሄን የሚያደርጉበት ምክንያት ምንድነው ኔቸራችንን አፌክት ስለሚያደርግ ብናመልክለት አያስቸግረንም ብለው ነበር የሚያስቡት አኒሸንት ኢጂፕቶች እና ለዛም ነው ብዙ ጣዖቶች የነበሯቸው so the ancient Egyptians also believed in life after death ከሞት በኋላ ህይወት አለ ብለው ያስባሉ this belief in afterlife sometimes had to lead to expensive preparation for death and burial ለዛም ነው በአይታችሁ ከሆነ ፒራሚድ የሚሰሩት ፒራሚድ ሐሳቡም የመጣው ንጉሶቻቸው ሲሞቱ ያው ህይወት ከሞትም በኋላ ህይወት አለ ብለው ስለሚያስቡ ይሄንን በጣም ኤክስትራቫጋንት የሆነ ነገር ሰርተው ያዘጋጁላቸው ነበር እና ስለ ፒራሚዱ ስናወራ the ancient Egypt pyramid are the oldest and largest stone structure in the world በጣም በቃ የቆየ largest የሚባለው ancient civilization መገለጫ ፒራሚድ ነው ማለት ነው the ruins of 35 major pyramids still stand along the Nile ምንድነው የሚለው 35 የሚሆኑ ፒራሚዶች ስቲል በናይል ዙሪያ ታገኛቸዋለች ማለት ነው ወደ 35 የሚደርሱ ትላልቅ እንዲሁም ከዛም በታች ደግሞ አነስ ያሉ ብዙ ታገኛላችሁ the largest one the great pyramid at Giza stand about 140 meter high it must be remembered that the great stone pyramids were only constructed in one brief period of the old kingdom ማወቅ ያለባቸው አንዱ ትልቁ ፖይንት አሁን አሉ አሪፍ የሚባሉት ወይም ደግሞ ትልቆቹ የፒራሚዶች ሁሉም የተሰሩት በኦልድ ኪንግደም ጊዜ ነበርና በኦልድ ኪንግደም ጊዜ ተሰርተው ነው ያለቁት እንግዲህ ይሄ the pyramid of Giza ነው እንደምትመለከቱት 140 ሜትር የሚሆን ርዝመት ያለው ነው ኪንጉ የተቀበረበት ነው ማለት ነው ኪንጎች የተቀበሩበት ነው ይሄን ይመስላል ስለ ፒራሚዱ ሌላኛው የሚያወራው ስለ ኒው ኪንግደም ነው the new kingdom was 500 years period in which ancient Egypt became the world's strongest power ስለዚህ ከኦልድ ከሚድል ይልቅ ኒው ላይ ነበር በኒው ኪንግደም ነው ኢጂፕት በጣም ፓወርፉል የነበረችው Egypt built a great empire and reached the height of its power during 1400 BC Egypt built a great empire and reached the height of its power during በ1400 BC ላይ under king Tutmosis III በጣም ፓወርፉል ሆና ነበር he led a military campaign into Asia almost every year for 10 years and brought Palestine and Syria into the Egyptian empire see በኪንግ ቱቶሞስ III ጊዜ every year ለ20 ዓመታት ወደ ኤዥያ እየተዋጋ ፓለስቲን እና ሲሪያን በኢጂፕት ስር አርጓት ነበረ ማለት ነው Tutmosis also established Egyptian control over ኩሽንም እንዲቆጣጠሩ አድርጓል the surrounding ኑቢያንም እንዲቆጣጠሩ አድርጓል which were valuable source of slave copper gold ivory and ebony ስለዚህ ይሄንን ቦታ በመቆጣጠራቸው ምክንያት slave ያገኙ ነበር copper ያገኛሉ gold ያገኛሉ ivory means የተለያዩ እንስሳቶች ይሄ ጥርሳቸው የዝሆን ጥርስ አይነት ኢቦኒ ደግሞ የሚባለው በዛ ጊዜ የተለያዩ ቼሮችን እንዲሁም ደግሞ ለቁምሳጥን ለንጉሶች የሚያገለግሉ ነገሮች ኤኒ ቁሳቁስ ለመስራት የሚያገለግል ሶፍት የሆነ የሚመች የእንጨት አይነት ነውና እሱንም ከኑቢያ በማግኘት ኑቢያ በጣም ሚነራሊ ሪች ስለነበረች ኩሽን መቆጣጠራቸው ኑቢያን መቆጣጠራቸው ለዚህ ጠቅሟቸዋል ማለት ነው ሌላኛው ራምሴ ሰከንድ
Ramses II was one of the known pharaohs of the time በጣም ከሚታወቁት ውስጥ ነው the well known voyage ወይም ደግሞ ጉዞ ማለት ነው to point sent by Queen Hatshepsut had also taken Queen Hatshepsut had also taken place in the New Kingdom period በጣም የሚታወቀው ጉዞ በኩዊን Hatshepsut I don't know how you spell it እንዴት እንደምትሉት አላውቅም had also taken place in the New Kingdom ስለዚህ በኒው ኪንግደም ጊዜ ነው ኩዊን እንደዚህ ምን የምትባለዋ ሴትዮ ወደ ፑንት ሄደችው by the way በጣም የሚገርማችሁ መጽሐፉ በዚህ መልክ ነው ያስቀምጣት ግን ኩዊን ማናት ብላችሁ ጎግል ብታደርጉት ኩዊን Hatshepsut ኩዊን ሳባ ነች by the way ኩዊን ሳባ ነች እና በጣም ፌመስ ከሆኑ የኢጂፕቲያን ፋሮዎች ውስጥ አንዷ ነበረች ኢቭን አለባበሷ ላይ እንደ ነበር የምትለብሰው እና እዚህ ጋር ኩዊን Hatshepsut የሚለው anyway ኩዊን ሳባ ነች ማለት ነው ሌላኛ ስሟ ነው ይሄ ኦኬ so in general ancient Egyptians developed a civilized way of life they made remarkable progress in government religion engineering and architecture በተለያዩ ሙያዎች ላይ ሪማርካብል የሆነ ለውጥ አምጥተዋል ማለት ነው ሶ ኢጂፕቲያኖች ለወርልድ ሲቪላይዜሽን ብዙ ነገር ኮንትሪቢዩት አድርገዋል ማለት ነው ቀጣዩ ማን ነው ኩሽ ነው ኩሽ ወይም ሜሮ የምንለው so Kush was a kingdom along the Nile in a river what is now northeastern Sudan its founding date is not known but it existed as early as 2000 BC and lasted until about 350 AD ስለዚህ ከ2000 BC አንስቶ እስከ 350 AD ድረስ የነበረ የስልጣኔ ወይም ደግሞ የነበረ ስቴት ነው ኩሽ የሚባለው Kush was a trading center and it exported slave cattle gold and ivory በጣም ትሬድ ሴንተር ነበረ የነገርኳችሁን ስሌቮችን ካትልን ጎልድን አይቮሪን ኤክስፖርት ያደርጉ ነበር ወደ ሌሎች ቦታዎች ይልኩ ነበር ኢጂፕት conquered Kush in 1500 BC በ1500 BC ኢጂፕት ማንን ተቆጣጠረች ኩሽን ተቆጣጠረች adopted and the Kushites adopted elements of Egyptian art language and religion በሚገርም ሁኔታ በዚያ ሁኔታ አማካኝነት ኩሾች ወይም ደግሞ ያሁኑ ሱዳን ላይ ያሉ የነበሩት ሰዎች የኢጂፕትን ካልቸር ላንጉዌጅ ኢቭን ሃይማኖት ሳይቀር ወርሰው ነበር ማለት ነው Kushites conquered Egypt about 750 BC ከዛ 750 BC ላይ ደግሞ ኩሾች በተራቸው ማንን ወረሩ ኢጂፕትን ወረሩ when its power declined የኢጂፕት ፓወር ዲክላይን ሲያደርግ ማለት ነው 5 Kush rulers successfully ruled Egypt as pharaohs of the 25th dynasty during this time Napata was the capital of the combined territory of Egypt and Kush በጣም በሚገርም ሁኔታ ተወረው የነበሩት ብላኮች ናቸው መቼስ ኩሾች because አሁን ያለችው ሱዳን ቦታ ላይ ነው እና ተወረው የነበሩት በ750 BC በተራቸው ልክ የኢጂፕት ኢምፓየር ሲዳከም ሄደው ኢጂፕትን ተቆጣጥረው ነበር በተቆጣጠሩበት ጊዜ ካፒታል ሲቲያቸው አድርገው የነበረው ማን ነው ናፓታን ነው ማለት ነው እዚህ ጋር እንደምታዩት ናፓታ አለች ማለት ነውና ናፓታን ተጠቅመው ኢጂፕትንም ኩሽንም ይመሩ ነበር ማለት ነው የሚገርማችሁ ደግሞ 5 ኩሽ ሩለሮች ናቸው ኢጂፕትን የገዙት ስለዚህ 5 ኩሽ ሩለሮች ፋሮ ሆነው ኢጂፕትን መርተው ነበር ማለት ነውና የኢጂፕት እንግዲህ ነጭ ነን ይላሉ ግን ስቲል በጥቁር ፋሮዎች ተመርተው ነበር ማለት ነውና ይሄ ኢንተረስቲንግ ነው ያስባለሁ The Kushites ruled Egypt until 670 BC እስከ 370 BC ድረስ ኩሾች መሩ ማንን ግብጽን when Assyrians from Asia attacked Egypt Assyrians ወይም ደግሞ አሲሪያንስ የሚባሉት ከኤዥያ መተው አሲሪያንስ የሚባሉት የአሁኗ ኢራቅ ላይ የነበሩት ናቸው ከኤዥያ መተው ማንን አታክ አደረጉ ኢጂፕትን አታክ አድርገው sacked Thebes and the former Egyptian capital ስለዚህ ምንድነው ያደረጉት በስዕሉ ብናየው አሲሪያንስ የሚባሉት ከዚህ ከኤዥያ ነው የመጡት ከኤዥያ መተው ቀጥታ የት መጡ ወደ ኢጂፕት ነው የመጡት ማለት ነው ስለዚህ ወደ ኢጂፕት ሲመጡ በመጀመሪያ ያደረጉት ኢጂፕት መተው ምንድነው የኢጂፕት ፎርመር የነበረችዋን ካፒታል ሲቲ ወይም ደግሞ ቴቢስ የምትባለዋን አታክ ነው ያደረጉት ስለዚህ
ቴቢስን አታክ ሲያደርጉ ያኔ ኢጅፕትን ይመሯት የነበሩት እነማን ናቸው? ኩሾች ነበሩ። ኩሾች ደግሞ ያኔ ሴንተራቸውን አድርገው የነበሩት የት ነበር? ናፓታ ነበር። ከናፓታ ወጥተው ወዴት መጡ ማለት ነው? ወደ ሜሮይ መጡ ማለት ነው። እዚህ ጋር ምን ይላል? An Assyrian army then destroyed Napata, the capital of Kush. The ruler of Kush fled toward the central Kush, which survived the attack. ስለዚህ ናፓታን በጀመር አታክ አደረጓት። እነማን ናቸው አታክ ያደረጉት? አሳሪያን አርሚያቸው። ባይ ዘ ዌይ የኤዥያ ሮማን ነው የሚባሉት። ልክ በጣም ኃይለኛ የሆነ ሚሊተሪ ነበራቸው አሳሪያኖችና ናፓታን አታክ አደረጉ። ኢጅፕትንም ተቆጣጠሩ ማለት ነው። የዛኔ ኩሾች ከናፓታ ወረዱ ሸሹ ማለት ነው። ከካፒታል ሲቲያቸው ኢጅፕትንም ኩሽንም ከሚመሩበት ካፒታል ሲቲ ሸሽተው ወደ ሳውዝ ወረዱ ማለት ነው። ስለ ሲቲ ስናወራ around the 6th century BC the kingdom of Kush began to expand its territory in the southern direction. በሳውዘርን ዳይሬክሽን የኩሽ ኪንግደም ቦታው ማስፋፋት ጀመረ። The southern limit of the kingdom was somewhere in the present city of Khartoum. The capital of the kingdom also shifted to Meroe. ወዲያውኑ የኩሽ ካፒታል ወደ ተቀየረ፣ ከናፓታ ወደ ሜሮይ ተቀየረ ማለት ነው። አያችኋት? ሜሮይ ደግሞ በጣም በሚገርም ሁኔታ ለኢትዮጵያ በጣም ቅርብ ነች ማለት ነው። ስለዚህ ሬድ ሲም እዚህ ጋር ነው ያለው። ስለዚህ እንደምታዩት የትሬድ ኮምፒቲሽን ይኖራል ማለት ነው። ምክንያቱም ከዚህ ወተን ለመሸጥ ሬድ ሲ ላይ ስለሆነ ሜሮይ ደግሞ በጣም ቅርብ ነች። ሶ እንሂድ። the period during Meroe served during which Meroe served as a capital marked the glorious period in the civilization of Kush. እና ሜሮይ ካፒታል ሲቲ የነበረችበት ጊዜ ለኩሽ ዳይናስቲ በጣም ግሎሪየስ አሪፍ የሚባለው ጊዜ ነበር። because Kush civilization of this period is often referred as Meroitic civilization. በዚህ ምክንያት በሜሮይቲክ ጊዜ የኩሽ ዳይናስቲ አሪፍ የሚባልበት ሲቹዌሽን ላይ ስለነበረ ምን ተብሎ ይጠራል? ሜሮይቲክ ሲቪላይዜሽን ተብሎ ይጠራል ነው የሚለው። ሌላኛው the Kushites found iron ore and hardwood. አይረን ኦርንም ሃርድውድንም አግኝተው ነበር። they had well developed iron industry and made iron tools and weapons. አይረንን ብረትን በመጠቀም የተለያዩ መሳሪያዎችን ያዘጋጁ ነበር። the use of iron weapons made the kingdom very powerful military. ስለዚህ ኪንግደሙ በጣም አይረንን ቢጠቀሙ በዛ ጊዜ ስለነበሩ በጣም ፓወርፉል ሆኑ ማለት ነው። it conquered large territory. በጣም ብዙ ቦታዎችን መያዝ ጀመሩ። monopolized the trade of the Horn of Africa. Horn of Africa ላይ ያለውን እንዳለ ትሬድ ተቆጣጠሩት። the prosperity of Meroe largely depended on this trade. አያችሁ የሜሮይ ሲቪላይዜሽን ደግሞ ትልቁ ነገር ምንድነው? እዛ አካባቢ ያለውን ስሌቭ አይረን፣ ስሌቭ ጎልድ፣ አይቮሪ እነዚህ ነገሮች ወስደው ኤክስፖርት በማድረግ ነው። በትሬድ ላይ ነበረ መሰረት ያደረጉት። so the main export items include ivory, slave, red skins, ostrich feathers, ebony and gold. እነዚህ ነገሮች ምን ያደርጉ ነበር? ኤክስፖርት ያደርጉ ነበር። ሜሮይ reached the height of its power from the middle of the 3rd century BC to the 1st AD. ከ3rd century እስከ 1st AD ድረስ በጣም ፓወርፉል እና አሪፍ ጊዜ ላይ ነበሩ። the Meroitic civilization ትሬድ ላይ በጣም ተቆጣጥረው ብዙ ቦታ ይዘው እየኖሩ ነበር ማለት ነው። during this period the people of Mero developed a new style in architecture, used their own language, invented a system of writing and worshipped their own god. የራሳቸውን አምልኮ ነበራቸው፣ የራሳቸው ቋንቋ፣ የራሳቸው አጻጻፍ ነበራቸው። ስለ ዲክላይኑ እናውራ። the decline of Mero began in the middle of the 1st AD. this was because of the rise of the rival empire of Aksum. in the middle of the 4th century AD the Aksumite king Izana invaded Meroe. Izana army sacked and burned Meroe and thereby brought ancient kingdom of Kush to end. ስለዚህ የኩሽ ዳይናስቲ እንዲያልቅ ያደረገው ኪንግ ኢዛና ነው። ለምን አደረገው ብላችሁ ብትጠይቁ ያው በሜሮይ ጊዜ ኩሽ ሙሉ ትሬድ ሩቱን ተቆጣጥሮት ነበር። ሶ በዛ ጊዜ ደግሞ ስቴት ቢልድ የሚደረገው በትሬድ ሩት ነው፣ በንግድ ነው። ስለዚህ የግድ ያንን የራሱን አክሱማይት ኪንግደም እንዲቋቋም ያኛው ሲቪላይዜሽን ማጥፋት ስለነበረበት ኪንግ ኢዛና ፍሮም አክሱማይት ኪንግደም የኩሽ ዳይናስቲን እንዲቆም
አድርጓል ማለት ነው። እና ስለ ኩሽ ስለ ኢጅፕት እንዲሁም ደግሞ ስለ አንሸንት ወርልድ እንዲሁም ስለ ስቴት ፎርሜሽን የነበረው እዚህ ላይ ያበቃል። የዚህን ፒዲኤፍ ሊንክ ከታች አስቀምጥላችኋለሁ። ኤግዛም ሊንክ ከታች አስቀምጥላችኋለሁ። ራሳችሁንም አሰስ ማድረግ ትችላላችሁ። ፕሊስ ሜክ ሹር ቱ ሰብስክራይብ ኔክስት ቪዲዮዎችን እንድሰራ እንዲሁም ደግሞ ቪዲዮ አሰራር ላይ እንዲህ ቢሆን እንዲህ ቢስተካከል የምትሉት ነገር ካለ ንገሩኝ። ቴንክ ዩ ባይ ባይ።